ሰላም ጤና ይስጥልኝ እንደምናላችሁ ይሄ የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው ለሰዓቱ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን ከዜናዎቹ ጋር ሃይማኖት ሙልጌታ አብራችሁ ቆይታ አደርጋለሁ አርስተ ዜና አቶ እስክንድር ነጋ በማረሚያ ቤት በደረሰበት ድብደባ ምክንያት የተጀመረው ምስክርነት ተቋረጠ ዛሬ በመቀሌ ተጨማሪ የአየር ድብደባ መካሄዱን መንግስት አስታወቀ ወደ ዝርዝሮቹ እናልፋለን አቶ እስክንድር ነጋ በማረሚያ ቤት በደረሰበት ድብደባ ምክንያት የተጀመረው ምስክርነት ተቋረጠ በእናቶ እስክንድር ነጋ ላይ ትናንት ጥቅምት 10 2014 ዓ.ም ተመረተ መሰማት ተጀምሮ የነበረው የአቃቢ ህግ ምስክሮች ምስክርነት አቶ እስክንድር ነጋ በማረሚያ ቤት በደረሰበት ድብደባ ምክንያት ዛሬ ጥቅምት 11 2014 ዓ.ም ተመረተ ሳይሰማ ቀረ አቶ እስክንድር ድብደባ እንደደረሰበትና ጉልበቱ መቁሰሉን የቅሊንጦ ወይን ቤት የፈረቀ ኃላፊ ለፌደራል ከፍተኛ ፍርድ ቤት ተናግረዋል ተከሳሹ የደረሰበት ጉዳት ፍርድ ቤት ለመቅረብ የሚከለክለው ባይሆንም ለውስጥ በመግባቱና ወደ ፍርድ ቤት ለመቅረብ ባለመፈለጉ እንዳልቀረበ ኃላፊው ተናግረዋል በመሆኑም በተከታታይ ምስክሮችን የማሰማት ሂደት ለሰኞ ጥቅምት 15 ቀን 2014 ዓ.ም ተቀጥሯል ዛሬ በመቀሌ ተጨማሪ የአየር ድብደባ መካሄዱን መንግስት አስታወቀ የኢትዮጵያ አየር ኃይል ዛሬ ከቀትር በኋላ በመቀሌ ከተማ በሚገኘው የቀድሞው የሰሜን ንዝ ዋና መቀመጫ ግቢ ላይ የአየር ድብደባ ማካሄዱን መንግስት ይፋ አደረገ የመንግስት ኮሙኒኬሽን አገልግሎት ኃላፊ የሆኑት ዶክተር ለገሰ ቱሉ የአየር ድብደባው ከቀትር በኋላ መካሄዱን ለሪፖርተር አረጋግጠዋል የአየር ድብደባው የተካሄደው ቀደም ሲል የአገር መከላከያ ሰራዊት በሰሜን ንዝ ዋና መቀመጫ በነበረውና በአሁን ወቅት የህዋት ወታደራዊ ኃይል አገልግሎት የሚጠቀምበት ግቢ ላይ መሆኑን ገልጸዋል ለዛሬ አዘጋጀንላችሁ ዜናዎች እነዚህ ነበሩ በሚቀጥለው ዜና እስከምንገናኝ ሰላም